ሰላም ዴት ናችሁ የዩቲዩብ ተመልካቾቻችን? ናኦሚ መርሻ ነኝ። ዛሬ የዘጠና ቀን ጾም ጸሎታችን ሶስተኛ ቀን ይዘናል። እግዚአብሔር ይመስገን። አንድ አጭር ቃል ሼር አድርግና ትንሽ እንጸልያለን። ከመጀመሪያ በፊት አንድ ደቂቃ ጸልይና ወደ ቃሉ እንሄዳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ስለዚህ ጊዜና ሰዓት ተባረክ። አባት ሆይ አንተ በዚህ ሰዓት እንድትገኝ ከኛ ጋር እንድትሆን የቃልህን ደጆች እግዚአብሔር ሆይ እንድትከፍትልን፣ እንድታስተምረን፣ እንድትናገረን ጸጋ እንዲበዛልን አቅምና ኃይል ካንተ ዘንድ እንዲለቀቅልን በኢየሱስ ክርስቶስ ስም እንጸልያለን። አሜን። ዛሬ እንድናየው የፈለግኩት ቃል ዘፍጥረት ምዕራፍ 18 ላይ ያለ ነው። ዘፍጥረት ምዕራፍ 18ን ከቁጥር 1 ጀምሮ እስከ 15 ያለውን አነባለሁ። ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 15። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህ አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚያም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁን ደግፉ፣ ከዚያ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳልክ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሹም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተት ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር፣ እነርሱም በሉ። እነርሱ ሚስት ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላ ሳለች ይህን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጆ በኋላ በውኑ ፍትወት ይሆንልኛልን? ጌታዬ ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጆ በኋላ በውኑ ወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ መለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ዋናው እንድናየው የምፈልገው ሀሳብ እዚህ ጋር በውኑ ለእግዚአብሔር የሚሳነው ነገር አለን የሚለውን ቃል ነው። ከዚህ ከታሪኩ ላይ እንዳነበብ ነው የአብርሃምና የሳራ ታሪክ ነው። እግዚአብሔር ወደ አብርሃም ቤት እንደመጣ በቤቱም እንደገባ ቃልም የተስፋም ቃል እንደሰጠው ያሳያል። ሳራ ግን ማመን አቅቷት ሳቀች። ምክንያቱም ስታየው ያለው ሁኔታ ከተፈጥሮ በላይ ከሲትዌሽን በላይ ሆነባት፣ ከአእምሮዋ በላይ ሆነባት። እንዴት ሊሆን ይችላል የሚለው ነገር ለማመን እንድትቸገር አደረጋት። የእግዚአብሔር ምላሽ ለሷ በሆኑ ለእግዚአብሔር የሚሳነው ነገር አለን በሆኑ ለእግዚአብሔር የሚሳነው ነገር አለን የሚለውን ጥያቄ ነው እግዚአብሔር የጠየቃት። እና ዛሬም በእኛ ህይወት ላይ ስንመለከት አንዳንድ እግዚአብሔር የሚናገረን ነገር የማይመስል በቃ ምናምን ልንል እንችላለን እንደ ሰውኛ ስናየው። ምክንያቱም እኛ ያለንበትና እግዚአብሔር የሚናገረው ነገር እጅግ በጣም ስለሚራራቅብን ማለት ነው። ነገር ግን እግዚአብሔር ዛሬ የሚለን በቃሉ በውኑ ለእግዚአብሔር የሚሳነው ነገር አለን? መልሱ የለም ነው። ለእግዚአብሔር የሚሳነው ነገር የለም።
ሁኔታችንን ስናየው ባይመስልን ዛሬ ያለንበትን ሁኔታ ስናስበው ነገሩ ሊያስቅ እንኳን ቢችልም፣ ነገር ግን ለእግዚአብሔር የሚሳነው ነገር የለም። ስለዚህ እግዚአብሔር ሁሉን ቻይ ስለሆነ፣ ሁሉን ማድረግ የሚችል ስለሆነ እኛ እንኳን ባልመሰሉን ሲቹዌሽኖች ላይ በእኛ እንኳን አይምሮ ተስፋ በቆረጥንባቸው ነገሮች ላይ የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር የበላይነት፣ የእግዚአብሔር ታላቅነት ይገለጣል። ስለዚህ ዛሬ ምናልባት በተለያየ ነገር ተስፋ የቆረጣችሁ ሰዎች ካላችሁ ይህንን ቃል አስቡት። በውኑ ለእግዚአብሔር የሚሳነው ነገር አለን? መልሱ የለም ነው። እዚህ እግዚአብሔር የሚሳነው ነገር የለም። በማናቸውም ሲቹዌሽን ውስጥ ብንሆን፣ ከባድ የሆነ ጥያቄ እንኳን ቢኖርብን፣ እግዚአብሔር የሚለን በውኑ ለእግዚአብሔር የሚሳነው ነገር አለን ነው የሚለን እና ለእግዚአብሔር የሚሳነው ምንም ነገር እንደሌለ ይህንን እንድናስብ ነው። ሌላ ከዚህ ክፍል ላይ የምናየው አብርሃም እንዴት አድርጎ እግዚአብሔርን ወደ ቤቱ እንደተቀበለ ነው። ይሄ አቀባበል ልብ ለእኛም ሊኖረን ይገባል። በቃ ተቻኮለ፣ ሊያዘጋጅ ምግብን ሊያዘጋጅ ጥጃውን ሊያዘጋጅ በቃ ሊያሰናዳ ባሪያህን አትለፈኝ ብሎ እየለመነ ተዘጋጀ። እንደ እንግዳ ሆኖ ነው የመጣበት እግዚአብሔር። አብርሃም ደግሞ ሊቀበለው እንደ እንግዳ በጣም ተቻኮለና ይህ አቲቲዩድ፣ ይሄ የአቀባበል ሁኔታ ሁሌ ለእግዚአብሔር ሊኖረን የሚገባ ልብ እንዲህ መሆን አለበት። እግዚአብሔርን ለመቀበል የእግዚአብሔርን ነገር ወደ ህይወታችን ለማስገባት እንዲህ ባለ ዝግጅት፣ እንዲህ ባለ ደስታ፣ እንዲህ ባለ ናፍቆት፣ እንዲህ ባለ ችኮላ የምንሄድ ሰዎች መሆን አለብን። ልባችን ሁል ጊዜ እግዚአብሔርን ነገር ለመቀበል እግዚአብሔርን ወደ ህይወታችን፣ ፕሬዘንሱን ወደ ህይወታችን፣ መገኘቱን ወደ ህይወታችን፣ እግዚአብሔርን ነገር ወደ ህይወታችን ለማምጣት እንዲህ ባለ መንገድ የምንንቀሳቀስ ሰዎች እንዲህ አይነት የአብርሃም አይነት ልብ፣ የአብርሃም አይነት ዝግጅት፣ የአብርሃም አይነት በቃ እግዚአብሔርን ለመቀበል በቃ ሽር ጉድ ማለቱ የህይወታችን ስታይል ለእኛም ሊሆን ይገባል። ዘወትር እግዚአብሔርን ነገር ወደ ውስጣችን ልንቀበል በዚህ አቲቲዩድ መነሳት ይኖርብናል እና ወደ ቤቱ የተቀበለው እግዚአብሔር ደግሞ አብርሃምን አላሳፈረውም። የዘመናት ጥያቄውን መለሰለት። ስለዚህ ግባ የምንለው ወደ ቤታችን ግባ፣ ወደ ህይወታችን ግባ፣ ወደ እኛ ግባ የምንለው እግዚአብሔር ልናስገባው የቸኮልንለት ህይወታችን እንዲወርስ ሽር ጉድ ያልንለት እግዚአብሔር ደግሞ ሲመጣ አያሳፍረንም። እሱ ሲመጣ የዘመናት ጥያቄዎቻችንን ይመልሳል። እንግዳ እንኳን ሰው የሆነ እንግዳ እንኳን በጣም የተቀበለውን ያስተናገደውን ሰው ሲሄድ መርቆት ባርኮት ስጦታን ቢሆን ሰጥቶ ነው የሚሄደው። በጣም አመሰግናለሁ ስለተቀበልከኝ ስለተንከባከብከኝ ብሎ። እግዚአብሔርስ ለተቀበለው ለተንከባከበው ሳይባርክ እንዴት ይሄዳል? አይሄድም። ሀሌሉያ! እግዚአብሔር መልካም ነው። ስለዚህ የተቀበልነው እግዚአብሔር እሱ ልንቀበል መገኘቱን ልናስተናግድ ሽር ጉድ ያልንለት እግዚአብሔር መጥቶ ወደ ቤታችን እንደዚሁ አይመለስም። አትለፈን ብለነው እሱን ልንቀበል ሮጠንለት ጎንበስ ቀና ብለን እሱን ለማስተናገድ እንደዚሁ የሚተወን አምላክ አይደለም። ነገር ግን መጥቶ ወደ ቤታችን፣ ወደ ህይወታችን፣ ታሪካችንን ይቀይራል፣ ነገራችን ይለውጣል፣ መልካምን ነገር ያደርጋል። አይቻልም የተባለውን ነገር ይቻላል ብሎ ይለውጣል። ኤልሻዳይነቱን ሁሉን ቻይነቱን ያሳየናል፣ በጎነቱን ይገልጽልናል፣ ለትውልድ የሚተርፍን ነገር ከኛ ህይወት ውስጥ ያደርጋልና ይህንን ቃል ነው ባጭሩ ዛሬ እንድናይ የፈለግኩት። በዚሁ ላይ ነው የምንጸልየው፣ የእግዚአብሔርን ታላቅነት እያሰብን ዛሬ ልቤ ወደዚህ ነው። ስለዚህ ከሰሞኑ ንስሐ እየገባን ጸልየናል፣ እንቀጥላለን። የንስሐ ጸሎታችን ነገ እንቀጥላለን። ዛሬ ግን አሁን ፓርቲኩላር ልቤ እዚህ ቃል ላይ ነው ያለው። ስለዚህ
በዚህ መሰረት ነው የምንጸልየው ዛሬ። ለእግዚአብሔር የሚሳነው ነገር የለም። በሆኑ ለእግዚአብሔር የሚሳነው ነገር አለን ሚለውን እያሰብን እንጸልያለን። ሀሌሉያ ማሪ አላብረቤዲያና ሞሽ እንቲ ከማንትል በሮስ ቤዲያና ማሃንተር በኢዲክሮ በአላራባዲያ ኦ እግዚአብሔር ሆይ የሚሳነህ ነገር አንተ የለም። ሁሉን ታደርግ ዘንድ ቻይን አሳቢ ይከለከል ዘንድ ከቶ አይቻልም። እግዚአብሔር ሆይ ማልዲ ፕራዳል ባራስ ሴንትራባዲያ ሞሳሜ ለማንተረቢ ዳህራ ሰንደል ደማክረሸ ደል ደቦር አክላባት ኤስኪዲዲ አዳሃያ ሬኬቴሌሮ ዳሃንደለ ኢራሃዶስ ቢሪያዶም አልካቦድ ሸደድ አልሃራዲያስ እግዚአብሔሮ የሚሳነ ነገር የለም። አባ ሚያቅት ነገር የለም። በሕይወታችን እግዚአብሔሮ አይቻልም ብለን ባሰብነው ነገር ኢምፖስብል ነው ባልነው ነገር ኢምፖስብል በሆነብን ነገር ላይ እግዚአብሔር ሆይ ያንተ ማስቻል ዛሬ ስለሚመጣ እናመሰግንሃለን። ያንተ እርዳታ ዛሬ እግዚአብሔር ሆይ ስለሚገለጽ እናመሰግንሃለን። ባቃተን ነገር ላይ ቻይ ሆነ ስለምትገለጥ፣ አይቻልም ባልናቸው ነገሮች ላይ ኤልሻዳይ ሆነ ስለምትመጣ እግዚአብሔር ሆይ እናመሰግንሃለን። ኦ ኪማንታራ ባአዲያ ናሃንቴል ቫኖስፒዲያ ዥዳ አንድ ሀላቬኒያ ማስካትሩ ባአዲያ ኢየሱስ ኢየሱስ ሀሌሉያ ዤቦር አማልዴቬኔሳ ክሬሽንትራ ባዲያ ናሞስ ሀሌሉያ አባ ሀሌሉያ የሚያቅተው ከቶ ምናለ ቻለ Thank you.
ሽታን የሚፈውስ የዓለም መድኃኒት ስሙ ኢየሱስ ቀላል ነው ቀላል ነው ቀላል ነው ለጌታዬ ቀላል ነው ቀላል ነው ቀላል ነው ራማናናናናማ ሰክሮደደደደደደደደደ ሃሌሉያ አሜን ለጌታዬ ቀላል ነው ቀላል ነው ቀላል ነው ኤልሻዳይ ሃሌሉያ ኢየሱስ ይባረክ ሃሌሉያ ሁሉም ለጌታ ቀላል ነው ሁሉ ለሱ ቀላል ነው ለሰው የከበደ ነገር ለሰው አይቻልም የተባለ ነገር ለእግዚአብሔር ቀላል ነው ሃሌሉያ ራማሺ ካታል ዳብሮባቲያና ማሲክሮሽሌ ፕሮባቲያና ሞስ ሃሌሉያ ዲማንደር አልበረሰንደል ዴሞክራሽረላራዶራ ፈጋና ማስ ሃሌሉያ አሜን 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 ሪክላዲራቦራቦሴክራሽረላራቦራፈጋና ሞስ ኢየሱስ ሃሌሉያ እግዚአብሔር ሆይ ሁሉ ላንተ ቀላል ነው ሚሳንህ አንዳች ነገር የለምና እናመሰግናለን እኛ የከበደ ነገር ሁሉ ላንተ ቀላል ነው ለሰው የከበደ ነገር ሁሉ ላንተ ቀላል ነው አንተ ልትፈታው ማትችለውን ቆቅልሽ አንተ ልትመልሰው የማትችለው ጥያቄ አንተ ልታደርገው የማትችለው ነገር እግዚአብሔር ይለምና እና መሰግነሃለን ስለ ታላቅነት ስለ ኤልሻዳይነት እግዚአብሔር ሆይ በኢየሱስ ስም ከፍ እናረጋለን እግዚአብሔር አንተ ኤልሻዳይ አምላክ ነህ የአብርሃም አምላክ አንተ ኤልሻዳይ ነህ ስምህ ይባረክ ሃሌሉያ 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 ከባድ የሚባል ነገር አታውቅም ሃሌሉያ አልችልም የሚል ቃልን አታውቅም ምን መጣ ብለህ አደነግጥም ስለዚህ ዝም ብዬ አመልክሃለሁ ስለዚህ ዝም ብዬ እዘምራለሁ ስለዚህ ዝም ብዬ እጸልያለሁ ስለዚህ ዝም ብዬ አመልክሃለሁ ሃሌሉያ ከባድ የሚባል ነገር አታውቅም ትልቅ የሚባል ነገር አታውቅም አልችልም የሚል ቃልን አታውቅም ምን መጣ ብለህ አደነግጥም ስለዚህ ዝም ብዬ አመልክሃለሁ ስለዚህ ዝም ብዬ እጸልያለሁ ስለዚህ ዝም ብዬ እዘምራለሁ ስለዚህ ዝም ብዬ አመልክሃለሁ ከባድ የሚባል ነገር አታውቅም ትልቅ የሚባል ነገር አታውቅም አልችልም የሚል ቃልን አታውቅም ምን መጣ ብለህ አደነግጥም እግዚአብሔር ሆይ አንተ ትልቅ ነህ ሃሌሉያ ስለዚህ ዝም ብዬ አመልክሃለሁ ስለዚህ ዝም ብዬ እዘምራለሁ ስለዚህ ዝም ብዬ እጸልያለሁ ስለዚህ ዝም ብዬ አከብርሃለሁ አመልክሃለሁ አደንቅሃለሁ ሃሌሉያ ከባድ የሚባል ነገር አታውቅም ትልቅ የሚባል ነገር አታውቅም አይሆንም የሚል ቃልን አታውቅም ምን መጣ ብለህ አደነግጥም ሃሌሉያ ስለዚህ ዝም ብዬ አመልክሃለሁ ስለዚህ ዝም ብዬ እጸልያለሁ እግዚአብሔር ኤልሻዳይነትን እያሰብን እናደንቅሃለን
ኤልሻዳይነትን እያሰብን እንዘምርልሃለን። የሚሳን ነገር የለም እያልን ለነፍሳችን እንነግራታለን፣ ለሁኔታዎቻችን እንነግራለን። ለእግዚአብሔር የሚሳነው ነገር የለም። ኦ ፓራዲቬኔ ማሴክራባዲያ ለሁኔታዎቻችን ለከበቡን ነገሮቻችን እንናገራለን። ለእግዚአብሔር የሚሳነው ነገር የለም። ሃሌሉያ። ለበሽታ እንናገራለን። ለጉስቁልና እንናገራለን። ለተለያየ ችግሮች እንናገራለን። ለክፉ መናፍስቶች እናውጅባቸዋለን። ለእግዚአብሔር የሚሳነው ነገር የለም። ኦ ፓንትሬ ኢልካባድ ሸደድ አልካቦድ ሸደድ አልካቦድ ሸሬቤዲያ ሌላ ማትረበ ኢድ ሀልደሞስ ከደል ደማር ካቦድ ሸደድ አልካቦድ ሪፓንትሬቤዲያ ናማሲ ሃሌሉያ። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚያቅተው የሚሳነው ነገር የለም። ሃሌሉያ ሃሌሉያ። ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም። ምን መጣ ብለህ አደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ እዘምራለሁ። ስለዚህ ዝም ብዬ እጸልያለሁ። ስለዚህ ዝም ብዬ አደንቅሃለሁ፣ አከብርሃለሁ፣ አደንቅሃለሁ። ይህም በእግዚአብሔር አይን ቀላል ነው፣ ቀላል ይህም አምላኬ አይን ቀላል ነው። እረ በእግዚአብሔር አይን ቀላል ነው፣ ቀላል እረ በኢየሱስ አይን ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው። እረናናን ያዶራ ማሲክ ለቬኔሽንትራዲያ አንድ እግዚአብሔር ቃል ውስጤ እየመጣ ነው። ላምብብል መዝሙር 113 በቅንፍ 114 ከቁጥር 1 ጀምሮ እስከ 8 አነባለሁ። መዝሙር 113 በቅንፍ 114 እስራኤል ከግብጽ የያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆናችኋል? እናንተ ተራሮች እንደ ኮርማዎች ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታም ፊት ምድር ተናወጠች። ድንጋዩን ወደ ውሃ መቆሚያ ጭንጫውን ወደ ምንጭ ከለወጠ። ደግሜ ላንብበው፣ በማስተዋል ስሙኝ። እስራኤል ከግብጽ የያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች ኮረብቶች እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆናችኋል? እናንተም ተራሮች እንደ ኮርማዎች ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ መቆሚያ ጭንጫውን ወደ ምንጭ ከለወጠ። ሃሌሉያ። ይህ ቃል እንደሚያሳየን በእግዚአብሔር ፊት ምንም ነገር መቆም አይችልም። ዮርዳኖስ እንኳን ሲያየው ወደ ኋላው ተመለሰ ይለናል። ባህር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። በማን ፊት? በያዕቆብ አምላክ ፊት። ከጌታ ፊት ምድር ተናወጠች። ምን በሚያደርገው ጌታ ፊት? ድንጋዩን ወደ ውሃ መቆሚያ በሚለውጠው ጌታ ፊት፣ ጭንጫውን ወደ ውሃ ምንጭ ከለወጠው ጌታ ፊት። ስለዚህ ዋትኤቨር ኦብስታክል እግዚአብሔር ፊት መቆም የሚችል የለም። እግዚአብሔርን ሲያይ ሁሉ ይሸሻል። ተራሮች ይሸሻሉ፣ ባህር ይሸሻል፣ ዮርዳኖስ ወደ ኋላው ይመለሳል። ከያዕቆብ አምላክ ፊት መቆም የሚችል ችግር፣ መቆም የሚችል ኦብስታክል፣ መቆም የሚችል ጋሬጣ የለም።
ሁሉም ለንጉሱ ይገዛል። ባህር ይገዛለታል፣ ተራራ ይገዛለታል፣ ኮረብታ ይገዛለታል። እግዚአብሔር በሁሉ ላይ ገዢ፣ በሁሉ ላይ ባለስልጣን፣ በሁሉ ላይ የበላይ ነው። ሀሌሉያ። ድንጋይ የሆነውን ውሃ እንዲያወጣ የሚያደርግ ጭንጫ የሆነውን ነገር ውሃ ማፍለቂያ የውሃ ምንጭ አድርጎ መለወጥ የሚችል ነው። ስለዚህ there is nothing too difficult for God። ለእግዚአብሔር ከበደ የሚባል ነገር የለም፣ አቃተው የሚባለው ነገር የለም። ጭንጫ የሆነውን እንኳን ውሃ ሊያወጣ የማይችለውን ነገር ውሃ እንዲያወጣ የውሃ ምንጭ የውሃ መፍለቂያ እንዲሆን የሚያደርግ አምላክ ነው። ስለዚህ ይህን እግዚአብሔርን ታላቅነት እንድናስብ ነው ዛሬ የምፈልገው፣ ይህንን ቃል እንድናሰላስል ነው። እግዚአብሔር ትልቅ ነው። ለራሴም ለነፍሴም እየናገርኳት ነው። ለራሴም ነው የምናገረው፣ ለእናንተ ብቻ አይደለም። እግዚአብሔር ትልቅ ነው። ምንም የሚሳነው ነገር፣ ምንም የሚያቅተው ነገር እሱን የለም። ባህር አይታው የምትሸሽለት፣ ዮርዳኖስ ወደ ኋላው የሚመለስለት አምላክ ነው። ለዚህና እናመሰግነዋለን እግዚአብሔርን። ሀሌሉያ። አንተ ትልቅ ነህ እግዚአብሔር፣ አንተን የሚያክልህ የለም እግዚአብሔር። ስምህ የተባረከ ይሁን። አመሰግንሃለሁ። ዛሬ ደግሞ ታላቅነትን ልታስታውሰን የሚሳነኝ ነገር የለም ብለህ በቃልህ በድምፅህ ወደ እኔ ስለመጣህ አመሰግንሃለሁ። አዎ እግዚአብሔር ሆይ የሚሳን ነገር የለም። አዎ እግዚአብሔር ሆይ ለአንተ የሚያቅት ነገር የለም። በኢየሱስ ክርስቶስ ስም ተመስገን። አምንሃለሁ እግዚአብሔር ሆይ ሁሉን ታደርግ ዘንድ ቻይ ነህ፣ አልጠራጠርህም። አንተን በተጠራጠርኩበት ነገር ሁሉ ይቅር በለኝ። እኔም ሆንኩኝ ወገኖቼ አንተን በተጠራጠርንበት ነገር እግዚአብሔር ይቅር በለን። ይህ ነገርስ አይቻልም፣ ይሄ ነገርስ ከባድ ነው ባልንበት ነገር ይቅር በለን። እግዚአብሔር ምሕረት አድርግልን። አንተ ሁሉን ቻይ አምላክ ነህ። ለአንተ ሰጥተ ነው የሚበላሽ ነገር የለም። ሀሌሉያ። እግዚአብሔር ያመሰግናል። አንተ እጅ ላይ ያስቀምጠ ነው እግዚአብሔር የሚበላሽብን ነገር የለም። በታመኑ እጆች ላይ አድርገ ነው እግዚአብሔር ሆይ የሚበላሽ ነገር የለም። ኦ እግዚአብሔር እጅ ላይ አድርገ ነው ልትሰራው የማትችለው ነገር የለም። ማትራ አዲላ ማሃሮ ስፒድ አክሌድ አሽማአደንድሪ እስማአዶናይ የስ እግዚአብሔር ሆይ እጅ ላይ አድርገ ነው ልትለውጠው ማትችለው ነገር የለም። አንተ ጭንጫ የሆነውን ወደ ውሃ ምን ወደ ውሃ ማፍለቂያ የምትለውጥ ከድንጋይ ውስጥ ውሃ የምታፈልቅ አምላክ አንተ እጅ ላይ አድርገ ነው ሊለወጥ የማይችል ነገር ወደ መልካም የማይለወጥ ነገር የለም። እጅ ላይ ባደራ አስቀምጠ ነው የሚበላሽ ነገር የለምና እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ሀሌሉያ። ተባረክ አባ፣ ተባረክ መንፈስ ቅዱስ፣ ተባረክ እግዚአብሔር ሆይ ስም ይባረክ። የሚሳን ነገር የለም። አመሰግናለሁ። የሚያቅት ነገር የለም። ተመስገን። ሃሌሉያ። ማሮላ ራዲዲዲያ ማሃንቴሬዲያ ሰመከፍ ይበል። ሃሌሉያ። እናመሰግንሃለን አባቶች፣ ስም ይባረክ። ስለ ሁሉ ነገር ተባረክ፣ ከፍ በል። በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን፣ አሜን። ጌታ ይባርካችሁ። የዛሬውን ጸሎታችንን በዚህ ጨርሰናል። ያነበብኩላችሁን ያነበብነውን ቃል እያሰላሰልን እንቀመጥ። ጌታ ቢፈቅድና ብንኖር ነገ በተመሳሳይ ፕሮግራም እንገናኛለን። ጌታ ኢየሱስ ይባርካችሁ። ናኦሚ መርሻ ነኝ። እግዚአብሔር ጸጋና ሰላም ለእናንተም ለቤተሰቦቻችሁም ይሁን። ጌታ ይባርካችሁ። ሰላም ነው።